በቃ this is my all time favorite ሁሉም የራሱ ሞመንት የራሱ እንትን አለ ይሄ ፎቶ ካየው አንግል እንደ ፎቶግራፈር ማሪ ላይ ቴክኒሽን አንሰው እዚህ ከታች ከቆንኩም የመኪናው ብርሃን ስላለ ተኛው ትራይፖድ የለኝም ነበር በእጁ ማስደገፍ አለብኝ እሺ ፎቶ ስቶስ 5D Mark 3 ነበር እዛ ሰዓት ቪዲዮ ፎቶም ነው ሞስደው ዶክመንተሪ ለዚህ ቶሎ ፎቶ አንስቶ ቶሎ ቪዲዮ ሶስ ነበር መሬት ላይ አርጌ በዚህ የወሰድክ ሴቷ በዚህ በኩል አልፋ ጫካ ገብታች እንዴ ወደዚህ ኖር ይኖር አላቅም ወንዱ ብቻ ነበር መሳቀቅ አለው አላ ከጀርባ መጣች አልመጣች ይያልኩ ይሄ ራሱ ዙር ስትለው የዞሬ መስላል ግን ሴታ በቃ ዙሮን ያገኘው እንደደገተ ይሄኛው ለሽንት ቤት ነበር የወረድኩ ከመኪና ወርጄ ካሜራ ማላስኩ ለሽንት ወርጄ እንዳጋጣሚ ተገናኘ ድንግት ድንግት አለ አይን ኮንታክት ማድረግ የለበት ዝቅ ብዬ ተመለስኩ አንበሳ አንበሳው የመኪናው ድጋሚ ካሜራ ይዤ አይን ኮንታክት ማድረግ የለበት እነዚህ ሄቶ ከነዚህ ጋር ነው ሁለት ዓመት አብሬ ያሳለፍኩት ይሄ ከልጅነቷ ሁለት ወር ጀምሮ አሁን ሰባተኛው ሰባት ተኩል ነው አብሬያት ነው ስታርክ ጀምሮ አብሬያት ከታተል እንዴት ከታተልኩ ሁሉ የራሱ አለ የመጀመሪያ ያየሁት አንበሳ ነው አዋሽ ላይ ክሊፍቱ ላይ ያው ሀብታት እንዳለ የመጀመሪያ ያየሁት ነው አርጅቷል መልኩ ያረጀ ይመስላል ወይስ ደና ማለት 6 7 አመት ነው ኦኬ አንበሳው ላይ እየተሸፈነ ነው አንደ አድሜውን መለያቸው ይሄ ያፍንጫው ጋር በረም ባይታይም ፒንክ ኮነ በጣም ሙሉ ፒንክ እና አመቱ ነው ፒንኩ እየጠፋ እየጠፋ ሙሉ ጥቁር ኮነ ከ6 አመት በላይ ነው በዛም ነው መለያቸው እድሜያቸው ኦኬ አንድ መጽሐፍ ኮሌክሽን አሳተማት አይደለ አሁን እስቲ የዛ መጽሐፍ ታሪክ ወደዛ ራሳቸው ወደዛ ደግሞ ካንበሳው ጋር ሊንክሉት ቻለስ እሺ የኢትዮጵያ ውስጥ አንበሳዎች 1500 ቀረብ ብለን እናስበው እሺ እነዚህ ብላክ ሜን ላይን አሪፍ ስፒሺዎች ናቸው ከሌላ አፍሪካ ይለያሉ እና እየጠፋ ያሉ አንበሳ ከተፈጥሮ እርስ በርስ የምነካከስ የመገዳደል ባህሪ ያለው አንድ ፋሚሊ አንበሳ ሌላ አንበሳ መጥቶ ገንዶ አው ድጋሚ ራሱ ሬዝ የሚያደርግበት ነው እና በዛ ችግር ያነሰበት ኢትዮጵያ ውስጥ ደግሞ መንግስት ትልቅ ትኩረት መስጠት ያለበት ትልቅ መቅረት ያለበት ፓርኮች ላይ እና በሶች ላይም ዞኖች ላይ እነዚህ በተለይ አለማችን ላይ እየጠፉ ያሉ እንስሳቶች ናቸው። ለዚህ መንግስት ትልቅ ትኩረት መስጠት አለበት። ለዛ ነው የኔግሽን አዌርነስም እየፈጠርኩ በተለያየ ሚዲያም ያለሁት። ኦኬ። ለዚህ ጀስት መንግስትም ትኩረት ሰጥቶት እነዚህ እንስሳቶች መትረፍ አለበት። ኦኬ። እስቲ የመጽሐፉን የዋይልድ ላይፍ ታይትሉ ዋይልድ ላይፍ ኦፍ ኢትዮጵያስ ናሽናል ፓርክስ አይደለ? ሶ ይሄ መጽሐፍ መጀመሪያ ፔጆች ላይ የስለመሬት አቀማመጥ ነው። ከዳሎን ጀምሮ እስከ ራስ ዳሽን ያለው መሬት አቀማመጥ ይገርማል። አሁን ምሳሌ ከአዲስ አበባ ተነስተ በሱሉልታ በኩል ወጥተ ባህር ዳር ዙረ ሊማሊሞ አክሱም ዙረ በፊቼ ምናም ዙረ ስትመጣ 3000 የሚያክል ኪሎ ሜትር 80% ላንድስኬፕ ሶ 80% የሚገኘው ከ3000 ጫማ ፊት በላይ የአፍሪካው 80% ኢትዮጵያ ውስጥ የሚገኘው ሶ ይነግራል። ስለዚህ ስለዚህ ያስረዳ ነው የሚሄደው። ከዛ ፓርክ ይጀምራል። ባሊ ማውንቴን ናሽናል ፓርክ ይላል። ባሊን ታቋል አይጃላ ከም ኒላለን ተባብለን እስቲ ወጣሩ ይወጣና አዋሽና ላቀው ሰሚን ታቋል አይጃላ ከም ነ ምናልባት ያየሁት የ40 ምንጭን ያዞን አይቻል እሱን አይቻል። ዘ ይሄ መጻፍ ይሄ ነው። ብዙ ኢትዮጵያን ለማናቀው እና ለቱሪስቶች ለተማሪዎች ይሄ ነው። ባሊ ማውንቴን ማሻክ ነው ከፈለክ ሌላ ጊዜ ይጀምራል። ላንድስኬፕን ሀቢታት ይላል። ላንድስኬፕና ሀቢታቱን ያሳያል። ስለ መሬት አቀማመጥ፣ ስለ ፕላንቱ፣ ስላሉት እንስሳቶች ምናምን አምስት ዳይቨርሲቲ ያለበት አንድ ፓርክ ውስጥ ነው ስለሱ ያሳያል። ከዛ እሱ ካሳየ በኋላ ስለ ማማል ይላል። ዩኒክ ማማሎች እንዳሉት ስለ ማማሎች ብቻ ይነግራል። ሶ አንድ ፓርክ ላይ ያለውን ብዙ ነገር ያሳያል። ከዛ ደግሞ ስለ በርድ ላይፍ ይነግራል። ከሳውዝ አፍሪካ መጥቶ የቀረፎች አሉ የሚመጡ አሉ ከአውሮፓ ስለ በርድ ላይፍ ይነግራል። ፈጠና ርግየ ነው ማሳይ። መጨረሻ ላይ አክሰስ እና አኮሞዴሽን አለ። ምን አይነት ሄደ እንዴት ነው የምትሄደው? ማረፊያ አለ ወይ? በፕሌን መሄድ አለ ወይ? ድንኳን ማረክ ይችላል? ካምፕ አለ ወይ? ሶ ስለ ባሊ ዩ ሃቭ አይዲያ ለመሄድ። እንደዛ ያለ ፓርኮችን ሰባት ፓርኮችን መርጬ አስገብቻለሁ። ከዛ መጨረሻ ላይ ማፕ ያሳያል ኢትዮጵያ ላይ እቲቲቲ እንደሚገኝ ፓርኮቹ። ከዛ ደግሞ እያንዳንዱ የጠፉና ያልጠፉ ኢንዴሚክና ኢንዴንጀርስ ስፒሺዎችን ያሳያል። ይሄ መጽሐፍ ወደ 1500 አሰተም በብሔራዊ ቴትራስ መርቄ ከዛ በኋላ በመችሉ አቅም በየትምህርት ቤት እየሄድኩ እያስተማርኩ ላይብረሪ አስቀምጥላቸዋለሁ በነጻ። እንዲያዩት ለዚህ ተማሪዎች እኛ በልጅነት እያለን እንደዚህ አይነት ነገር ጫካ ላይ ገባ ነው። አሁን ግን ያሉ ተማሪዎች ላይ ይችላል። ይሄ ግን ካለ አትሊስት አውቀው ስለ ሀገራችን ማወቅ ይጀምራሉ። ጉግል ብታረክ ኬንያ ታንዛኒያ
ብዙ መረጃ አለ ስለ ኢትዮጵያ ግን ፓርት ብዙ የለም ሶ ይሄን ተማሪዎች ብዙ ሁሉንም ተማሪ ማስረዳ ስለማልችል 30 ተማሪ ያስተማርኩ ተማሪዎችም ያስተማሩ ነው ያሉት በጣም አሪፍ ነው መጻፉ ለሀገራችን ለኢኮኖሚ ጥሩ ነው ሀገራችን አሁን ያለበት ችግር ምንድነው የሰው ወጣቶች ስራ ፈታለ ቱሪዝም ዋና ቱሪዝም ሀገራችን ኬንያ ታንዛኒያዎች ብታያቸው በዋይልድ ላይፍ ብዙ አይነት ስራ አለ በየዋልዳክ ብቻ ኢኮኖሚያቸው ዶላር የሚያገኙ ትልቁ እሱ ነው ሀገራችን ግን ላሊበላ አክሱ ዋይልድ ላይፍ ይሄ ያለ ቱሪዝሙ የኢኮኖሚ ችግር በዶላር መኖር አለበት ቱሪዝሙ ትልቅ በር ለወጣቱ ትልቅ ነው እና መንግስት ትልቅ ማተኮር ያለበት ቱሪዝሙ ላይ ኦኬ ሶ ታዲያ ወደፊት ምን አይነት ኮሌክሽኖች እንጠብቃለን ካንተ የፎቶ የፎቶ በጣም ብዙ አለ ይሄ ያው ያንበሳ ነው አንድ እዚህ ጋር ሌላ አላሳያችሁ በጣም ኢንትረስቲንግ እሺ ኢትዮጵያ በዋይልድ ላይፍ እና በፊልም ሴክተር አንድ ሺህ ሰው ብሎ አያልቅም ሴክተር ተሰርቶ ይህን ፎቶዎች ይህን የሚቀጥለው ኢቨንት ይህ በማታ ማነሳቸው ነው ሹቲንግ ስታሮች ይሄ የኮኮብ ካምፕሳይት ነው ከሎ አልቲቱድ እስከ አልቲቱድ ይለያል ኔክስት ኤግዚቢሽን ይሄ ነው በታይም ላይፎች ብቻ ከዳሎም ከምናም ጋር እያለ ሄዳል